ሰላም እንዴት ናችሁ? እንዴት ከረማችሁ? እሺ ባለፈው ሳምንት የተወሰኑ በሁለት ክፍል የተወሰኑ የዳታቤዝ ጽንሰ ሀሳቦችን ለማየት ሞክረናል። ፍሮም ከዳታቤዝ ጀምረን ቴብል ክሬት ማድረግ፣ ቴብል ውስጥ ዳታ ኢንሰርት ማድረግ እንዲሁም ከቴብላችን ላይ ያሉ ዳታዎችን ዲስፕሌይ ማድረግ ወይም ሰሌክት ማድረግ ማለት ነው። እሱ ላይ ነበር የቆምነው። ዛሬ የተወሰኑ ሶስት ነገሮችን ለማየት እንሞክራለን ብያችኋለሁ። እነሱን ከማየታችን በፊት እዚህ ጋር ሰሌክት የሚለው ጋር ባለፈው ሳምንት ያየነው ላይ ሰሌክት ኦል ፍሮም ስቱደንትስ የሚል ኮማንድ ተጠቅመን ይሄን ኤክስኪዩት ስናደርገው ዲስፕሌይ የሚያደርግልን ቴብሉ የለም ነው የሚለን። አይ ቲንክ ቴብሉ ያለ ይመስለኛል። ኦኬ እዚህ ጋር እንትን ነው ቴብል ዳታቤዛችን ማስተር የሚለው ላይ ነው። ስለዚህ እዚህ ጋር መሆን አለበት ወይም ደግሞ እዚህ መጀመሪያ ላይ ዩዝ ያልኳችሁ ማለት ነው። ይሄ መጠቀም ይኖርብናል ወይም ደግሞ እዚህ ጋር ሴሌክት ማድረግ አለባችሁ አሁንም እየሰራችሁበት ያለው ዳታቤዝ ማለት ነው። እዚህ ጋር ሁለት ሪከርድ ነው ኢንሰርት ያደረግነው። ሁለቱን ብቻ ሁለቱንም ወይም ጠቅላላ 100 ቢሆን 100ውን ከዛም በላይ ከሆነ አጠቃላይ ዲስፕሌይ ያደርግልናል ማለት ነው። ሶ ዋት ኢፍ የተወሰኑትን ብቻ እኛ የምንፈልገው አንዱን ሪከርድ ብቻ ወይም ደግሞ የተወሰኑትን ብቻ ሪከርድ የምንፈልግ የምንጠቀመው ዌር የሚባል ክሎዝ አለ። ዌር ማለት ኮንዲሽን የምንሰጥበት ማለት ነው። የሆነ ኮንዲሽን ሲሟላ ብቻ የሚያሟላውን ሪከርድ ብቻ ዲስፕሌይ አድርግልኝ የሚለውን ማለት ነው። ለምሳሌ የፈርስት ኔም ላይ ህይወትም የሚባሉ ተማሪዎች ካሉ ዲስፕሌይ አድርግልኝ የሚለውን እንደ ምሳሌ እንወስድና እሱን እንዴት ሰሌክት እንደምናደርገው እንመልከት። ሰሌክት ኦል ፍሮም ስቱደንትስ እንልና ኔክስት ዌር የሚል ክሎዝ እንጨምርበታለን። ኪወርድ ነው ዌር የሚለው ዌር ሶ ምኑን ኮንዲሽን የፈለግነው ምንድነው? ፈርስት ኔም የሚለው ህይወት ዌር ፈርስት ኔም ኢኳል ቱ እና ካራክተር ስለሆነ በኮቴሽን ውስጥ እናስቀምጠዋለን ህይወት። this syntax will display only if the first name የመጀመሪያ ፈርስት ኔሙ ህይወት የሚል ብቻ ዲስፕሌይ ነው የሚያደርግልን። ሄር እንደዚህ ማለት ነው። ሌላውንም እንደፈለጋችሁ ማድረግ ትችላላችሁ። ለምሳሌ አይዲውን ተጠቅሜ ለማውጣት ከፈለኩ ዌር የሚለው ላይ ዌር አይዲ is equal to 1001 አይዲው 1001 አንድ የሆነውን ተማሪ ብቻ ዲስፕሌይ አድርግልኝ ካልኩት ደግሞ በዚህ መልኩ ያወጣልኛል ማለት ነው። ሌላው ሰሌክት ላይ ሰሌክት ኦል ነው ያልነው። የተወሰኑትን ብቻ ልንፈልግ እንችላለን። ኦል ማለት ዘ ሆል ኮለምን ፊልዶችን ያወጣልኛል ማለት ነው። ለምሳሌ ግን እኔ አይዲውን እና ፈርስት ኔም ዘን ዲፓርትመንቱን ብቻ ብፈልግ ምንድነው የማደርገው? ሰሌክት አይዲ ኮማ ፈርስት ኔም select id from students first name በኮማ ሰፓሬት ያደረግን then department in this case ሶስቱን ብቻ አይዲውን first name then department ብቻ ከስቱደንት ቴብል ላይ ያወጣልኛል ማለት ነው። እዚህ ጋር ያያችሁት ነው። እዚህ ጋር በተመሳሳይ ዌር ክሎዝ መጨመር ትችላላችሁ ከፈለጋችሁ ማለት ነው። ለምሳሌ ይሄን ሳዘጉ ዌር አይዲ is equal to 101 አይዲው 101 የሆነው ብቻ ሶስቱን ዳታዎች ያወጣልኛል ማለት ነው። በዚህ መልኩ ዌር ብለን በጣም በርካታ ነገሮች አሉ። እነሱን በሌላ ክፍል እናያቸዋለን። አድቫንስድ የሆነ ላይክ ለምሳሌ ፈርስት ኔሙ በዚህ ፊደል የሚጀምር እያል ተመሳሳይ ፈርስት ኔም ውስጥ ይሄ ፊደል የሚያካተውን ብቻ እየመረጥን የምናደርግበት አሉ። እነሱን ሌላ ጊዜ እናያቸዋለን።
ሶ ዛሬ ምንድነው የምናየው how to delete from a table የሆነ ዳታ ለምሳሌ ቺኛዋን ሪከርድ እንዴት ዲሊት እናደርጋለን የሚለው እናያለን ማለት ነው። ዲሊት ለማድረግ ምንድነው የምንጠቀመው ኖርማሊ ሲንታክሱ ምንድነው እኛው ዝቅ እናድርገው። ሲንታክሱ በአጠቃላይ ዲሊት from table name የቴብል ስም ማነው ስቱደንትስ እናንተ ሌላም ከሆነ ሌላ where ብላችሁ ኮንዲሽን ታስቀምጡላችሁ ማለት ነው። ልክ እዚህ ጋር where ብለን እዚህ ኤ እንዳስገባ ዲሊት ላይ where ያስፈልጋል። ለምን ዲሊተው የቱን ነው የሚለውን ማወቅ ይኖርበታል። ይሄን ኮማንድ ሲሰጠው ምን እንደሚደልት ማወቅ አለበት ማለት ነው። ፎር ኤግዛምፕል delete all delete from students where id is equals to 1002 አይዲው የኛውን መጀመሪያ ይሩት ይሄ ዳታ አለ ይሄን አይዲ 1002 የሚለው ተማሪ ዲሊትልኝ ያልኩት ማጥፋልኝ ማለት ነው። delete from the table says one row is affected then መልሰን select ብናደርገው we will not find the second row 100 የሚለው ሪከርድ ተደልቷል ማለት ነው። በዚህ መልኩ ዲሊት ማድረግ እንችላለን ማለት ነው። ለጊዜው ሁለተኛውንም ሪከርድ እንደልተው የሚቀጥለው ድሮፕ የሚለውን ስንጠቀም ዳታ ባይኖር ይመረጣል። ሁለቱንም ሪከርድ በእነዚህ ኮማንዶች ዲሊት አድርጌያቸዋለሁ። ሶ አሁን ሴሌክት ብናደርግ ምንም የምናገኘው ዳታ የለም ማለት ነው። በዚህ መልኩ ዲሊት ማድረግ እንችላለን ማለት ነው from any table። ሌላው alter የሚለው እንመለከታለን። alter means manipulating a table የቴብሉን ስትራክቸር ለመቀየር ከፈለግን ማለት ነው የምንጠቀምበት ኮማንድ ነው። ሶ alter ለማድረግ ወይም የቴብሉን ስትራክቸር ቴብሉ እንደምታዩት እዚህ ጋር 1 2 3 4 5 5 ኮለምኖች ነው ያሉት። መጨመር መቀነስም እንችላለን። ለምሳሌ አንድ ኮለምን እንጨምርበት ያንን የምናደርገው ምንድነው alter በማድረግ ነው። ቴብሉን ኦሬዲ ክሬትድ ስለሆነ we have to use the alter command alter table እንላለን። then የቴብሉ ስም students alter table students then add ብለን አሁን ኮለምን ኔሙ ነው የምንሰጠው። add ኮለምን ምን እንጨምርበት ኢሜይል የሚል ኮለምን then ኢሜይል የሚለው ኮለምን ዳታ ታይፕ የምናደርገው varchar ሳይዙን ደግሞ 160 ካራክተርስ እንዲቀበል እናደርገው ማለት ነው። by executing this command ምን እናገኛለን? ሌላ ተጨማሪ ስድስተኛ ኢሜይል የሚል ኮለምን እናገኛለን ማለት ነው። command is completely successful ይሆናል። ሶ ለማየት ያክል ይሄን ሴሌክት አድርገን እንየው። እንደምታዩት ኢሜይል የሚል ስድስተኛ ኮለምን ክሬት አድርገናል ማለት ነው። እና በዚህ መልኩ ማንኛውንም ቴብል አልተር ያደርጋችሁ እንትን ማድረግ ትችላላችሁ ማለት ነው። then ሌላው ደግሞ ይሄ አድ ማድረግ ነው። ኢንኬዝ ደግሞ ዲሊት ማድረግ ብንፈልግ ፎር ኤግዛምፕል ላስት ኔም የሚለውን ኮለም ባንፈልገው በተመሳሳይ alter table students then drop add በሚለው ቦታ drop እንልና ኮለምን ኪወርድ እንጠቀማለን። ኮለምን ብለን ዘን የኮለምን ስም ላስት ኔም በዚህ መልኩ
እንትን ማድረግ እንችላለን። ይሄ ማለት ስቱደንትስ ከሚለው ቴብል ውስጥ ላስት ኔም የሚለውን ኮለምን ድሮፕ አድርግልኝ ነው። ይሄን ኤክስኪዩት ብናደርገው we will remove this column name ዘን ሰሌክት አድርጋችሁ ይሁት ላስት ኔም የሚለው እዚህ ጋር የለም ማለት ነው፣ አናገኘው ውሃ ወረድ ዲሌትድ። ዘን ሌላው ደግሞ ሞዲፋይ ማድረግ ነው። ለምሳሌ የዚህን ኢሜይል ምንድነው የሰጠነው varchar አድርገን 160 ካራክተር እንዲቀበል ያደርግነው። ይሄ ለምሳሌ ብንቀይረው ለምሳሌ ከዛ በእናሳነሰው ወይም ደግሞ እንትኑ ዳታ ሳይዙን ወይ ዳታ ታይፕ ሆነ ዳታ ሳይዙን መቀየር በመፈልገው ሞዲፋይ ብናደርግ በተመሳሳይ ምንድነው የምናደርገው alter ኢሜይል ለምሳሌ ዳታ ታይፑን ምን ልበለው car 10 ብለው ሌላ ኮንስትሬንት ቢጨምርበት ለምሳሌ ኖት ነል የሚል ባዶ እንዳይሆን። አሁን በዲፎልት ማንኛውም እንትን ኖት ነል ካላላችሁ በስተቀር ዲፎልቱ ነል ቫልዩ ይቀበላል ማለት ነው። ኖት ነል ምንድነው የምናደርገው alter table students then alter column name email type እንቀይረው varchar for example ሳይዙ ማለት ነው 100። በዚህ መልኩ ዳታ ታይፑ መቀየር ይችላል ማለት ነው። for example ይሄን እንደዚህ ብናደርገው እንችላለን። ዘንድ ደግሞ ሌላ ኮንስትሬንት መጨመር በመፈልገው ሳይ ኖት ነል ይሄን እንጨምርበት እንችላለን ማለት ነው። then execute command is completed successfully, so the email will be size of 100 characters long and the not null constraint is added to this email የሚለው ላይ null value እንዳይቀበል አደረግነው ማለት ነው። በዚህ መልኩ አልተር ማድረግ እንችላለን ማለት ነው። ሌላው ደግሞ ምንድነው የምናደርገው ድሮፕ ማድረግ ማለት ዲሊት ማድረግ ቴብሉን ሊሆን ይችላል ዳታቤዝ ሊሆን ይችላል። this is simple ሲንታክሱ አጭር ነው። ድሮፕ ቴብል እንላለን ዘን የቴብሉን ስቱደንትስ እዚህ ጋር ቴብል ስቱደንትስ በዚህ መልኩ ይሄንን ቴብል ዲሊት ማድረግ እንችላለን ማለት ነው። እንሞክረው። command is complete successfully አለን ዘን ሪፍሬሽ ብናደርገው ቴብላችንን እናገኘው ማለት ነው። ድሮፕ ነው ማለት ነው። እንግዲህ ዋናዎቹ በዚህ ፕሮግራም ለማየት ሞከርናቸው እነዚህ ይመስላሉ ማለት ነው። ኔክስት ላይ ሰፋ አድርገን አፕዴት እንዴት እንደምናደርግ ለማየት እንሞክራለን። ዘን ዌር የሚለውን ክሎዝ ራሱ ሰፋ ባለ መልኩ ለማየት እንሞክራለን። ፕላስ ሁለት ቴብሎችን ክሬት በማድረግ እንዴት በሁለቱ ቴብሎች መካከል ሪሌሽን እንፈጥራለን የሚለውን ለማየት እንሞክራለን ማለት ነው። ስለተከታተላችሁ አመሰግናለሁ። ቀጣይ ቪዲዮዎች እንዲደርሳችሁ ሰብስክራይብ አድርጉ፣ ኮሜንት ጻፉ፣ ሪፕላይ ዩ። ቴንክ ዩ